የቱርክ ቶርፕ ዩኒቨርሲቲ ኮና ዩኒቨርሲቲ በመባል የሚታወቀው በመጪው መስከረም 22 ትምህርት የሚጀምርበት ንጻ የትምህርት ድል ለኢንተርናሽናል ተማሪዎች ክፍት ያደረገ ሲሆን እንደ አንደርግራጁዌት ማስተርስና ፒኤችዲ ፕሮግራምንም አውጥቷል ማለት ነው። ሁሉም አካዳሚክ ፊልድ እንዳሉት የተነገረለት የስኮላርሺፕ አንደርግራጁዌት ፕሮግራም ላይ የከሜዲካልና ከነርሲንግ ውጪ ሁሉም ፊልዶች አሉ ይላል። የቱርክ ስኮላርሺፕ ሁሉንም ወጪ የሚሸፍን ሲሆን ቲዩቴሽን ሲጨምሮ ወጪውን ሁሉንም ያጠቃልላል። ሁሉም ኢንተርናሽናል ስቱደንት ቢያመለክቱ እንደሚሰጣቸው የተነገረለት ይህ ትምህርት በመጪው ጁላይ 1st 2022 እንደሚጠናቀቅም ተነግሮለታል። አንደርግራጁዌት ፕሮግራም 19 ፕሮግራሞች ያቀረበ ሲሆን በማስተርስና በፒኤችዲ ማውጣታል። በዚህ ማስተርስ በቴሲስ የሚያልቅ ደግሞ 21 ኮርስ አሉት። ፒኤችዲ ደግሞ 22 ኮርሶች አዘጋጅቷል ማለት ነው። ስለዚህ ስኮላርሺፕ ማመልከት የምትሹ በሙሉ ኤሊጂብል ክራይቴሪያ ወጣ እነሱን ታሟሉና ታመልክቱ ዘን ሲጋብዝ ከኤሊጂብል ክራይቴሪያዎች ውስጥ ጥቂቶቹን እናንገራችሁ። ተማሪዎች የትምህርት ውጤታቸው ኤክሰለንት መሆን ይኖርበታል ማለት ነው። ይሄን ስኮላርሺፕ የሚያመለክቱ አካዳሚክ አቺቭመንታቸው ኤክሰለንት የሆነ መሆን ይኖርበታል። ከተማሩ በኋላ ደግሞ ወደ መኖሪያ አገራቸው መመለስ ፍቃደኛ የሆኑ መሆን አለባቸው የሚለው እንደምትመርጡት ፊልድና እንደምትጠየቁት ሪኳየርመንት ደግሞ እንደሚለያይም ገልጿል ማለት ነው። የምትመርጡት ዩኒቨርሲቲና የምትመርጡት ዲፓርትመንት የሚጠይቋቸው ሌሎች ሪኳየርመንቶች አሉ። እነዛን ሪኳየርመንቶች ያው በጥንቃቄ ከምትመርጡት ዩኒቨርሲቲ ሪኳየርመንቱ ምንድነው የሚለውን በደንብ ማየት ይጠበቅባቸዋል ማለት ነው። የትምህርት እድሉን የሚያገኙት ተማሪዎች ምን አይነት ቤኔፊትስ ያገኛሉ ብለን ስንመለከት አንደርግራጁዌት ስታመለክቱ 50 ኦር ደግሞ 100% ከቨር ሊደረግላችሁ ይችላል ያል። ይህም የሚወሰነው በአድሚሽን ኮሚቴው ነው። አድሚሽን ኮሚቴው ምን ያያል ምን ይመለከታል የሚመለውን ስናይ ያላችሁን የአካዳሚክ ፕሪቪየስሊ ያላችሁን አካዳሚክ አቺቭመንት በመመልከት ስኮላርሺፑን ሃፍ ኦር ፉሊ ፈንድድ ሊያደርግላችሁ ይችላል ይላል። ስለዚህ ኤክሰለንት ያላችሁ ብታመለክቱ ይበረታታል የሚለውን ያመለክትልናል። ፒኤችዲ አመልካቾች ደግሞ አድሚሽን ሰዓት ጀምሮ ሙሉ ለሙሉ ወጫችሁ ይሸፈንላችኋል ይላል። የትምህርት ወጫችሁ፣ ወርሃዊ ክፍያችሁ፣ ሄልዝ ኢንሹራንስ ጨምሮ የትራቭል ኮስትም እንደሚሸፈን ጠቁሟል። ስኮላርሺፑን ስታመለክቱ ደግሞ ማሟላት ያለባችሁ ዶክመንቶች መካከል የሲቪ ትራንስክሪፕት እና አካዳሚክ ዲፕሎማ፣ የሪኮመንዴሽን ሌተር ከነ ኮንታክት ኢንፎርሜሽን ነው ይላል። ይህም ሪኮመንዴሽን ሌተር የጻፈላችሁን ኢንስትራክተር ወይም ፕሮፌሰር ዳይሬክትሊ እነሱ ኮንታክት ያደርጉታል ማለት ነው። ስለዚህ እናንተ ስለኔ ይገልጽልኛል የምትሉትን አድቫይዘራችሁን ከነ ኮንታክቱ ታጽፉታላችሁ ማለት ነው። ሪኮመንዴሽን ሌተር፣ ስቴት ኦፍ ፐርፐዝም እንዲሁ ትጽፋላችሁ። የሪሰርች ፕላን፣ ማስተርስ ተማሪዎች ደግሞ ሪሰርች ፕላናችሁ ምንድን ነው? ያ ሪሰርች ፕላን ሊቀየርም ይችላል ላይቀየርም ይችላል። ኢንዲፔንደንስ ኦን ዘ ዩኒቨርሲቲ ማለት ነው። ዩኒቨርሲቲው እንደ ስለሆነ አስባችሁበት ሪሰርች ፕላኑን ታዘጋጃላችሁ። የእንግሊዝኛ ብቃት ማረጋገጫም ይጠይቃል። ስለዚህ የእንግሊዝኛ ቋንቋ ማረጋገጫ ሰርቲፊኬታችሁንም ታያይዛላችሁ። 3 ኢሴ ማዘጋጀት ይጠበቅባችኋል ማለት ነው። ሌላኛውና ዋነኛው ፕሩፍ ኦፍ ኮቪድ ቫክሲኔሽን ይላል። የኮቪድ ክትባትን ስለ መውሰዳችሁ የሚገልጽ ሰርቲፊኬት ሊኖራችሁ ይገባል የሚለው ዋነኛ ሲሆን እንደ ዲፓርትመንቱና ዩኒቨርሲቲ የምትመርጡት ዩኒቨርሲቲ እንደሚለይ ቅድም እንደገለጽኩት የሚጠየቁ ከዚህ የተበለጡ ዶክመንቶች ስለሚኖሩ የምትመርጡትን ዩኒቨርሲቲ በደንብ በዲቴል ማየትና መጠየቅ ይኖርባችኋል የሚለውን እኛ እየጠቆምን የአፕሊኬሽን ፕሮሰሱን ስንመለከት አመልካቾች በዩኒቨርሲቲው ድረገጽ በመግባት ኦንላይን ያመለክቱ ሲሆን ሬጅስተር ማድረግ የተዘጋጀውን ፎርም በመሙላት አትዘንጉ። አፕሊኬሽኑን ፎርሙ ስትሞሉ ኢንኮምፕሊት እንዳይሆን ተጠንቀቁ። በተጨማሪ ደግሞ አፕሊኬሽን ፊ ስለሚጠይቅ አፕሊኬሽን ፊ ከከፈላችሁ በኋላ ፔመንት ስሊፑንም ማያያዝ ይኖርባችኋል የሚሉት ዋነኛዎቹ ናቸው። እናንተ ደግሞ ዩኒቨርሲቲው ድረገጽ ላይ በመግባት ዝርዝር መረጃዎችን ትመለከቱ ዘንድ እኛ ጥቆማ እየሰጠን የዛሬውን በዚሁ ስናበቃ ለሚኖራችሁ ማንኛውም አስተያየት እታች ላይ ኮሜንት ቦክስ ላይ ታሰፍሩልን ዘንድ በማስታወስ ጭምር ነው። አመልካቾች መልካም እድል።